አይደለም ለኢትዮጵያ ልንገልጸው ምን ይችላል። ቅዱስ ያሬድን ቤተክርስቲያን በሁሉ ነገሯ ትጥቋም ምሰሷም ጌጧም አድርጋ ያያዘችው እንደሆነ ሁላችን እናውቃለን። አመት እስከ አመት በፈለግንበት ዙሪያ ብንሄድ 24 ሰዓት የሱ ድምጽ ነው መለያዋ ወይም ደግሞ ቤተክርስቲያኒቱ ስለመኖሯም ማረጋገጫው ከሩቅ የሚናገረው ህንፃዋ ሳይሆን ቅዱስ ያሬድ ራሱ ነው። ይሄ የሱ ጌጧ በዚህ ቦታ የተገኛችሁ የቅዱስ ያሬድ አክባሪዎች፣ ወዳጆቹ የምታደንቁት የኢትዮጵያን ብርሃን ነው ብላችሁ የምታምኑና የምትወዱትላችሁ በዚህ ቀን በዚህ ትልቅ የመታሰቢያ ሐውልት በሚቆምበት ቦታ ላይ ለመገናኘት ስለቻልን በጣም በጣም ደስታዬን መግለጽ እፈልጋለሁኝ። ሁላችሁም ደስ እንዳላችሁ ተስፋ አደርጋለሁ። ብፁዓን አበው ሊቃነ ጳጳሳት እዚህ መድረክ ላይም የተናገሩት ብፁዕ አቡነ ናትናኤል ሁላችሁ እንደምታውቁት እሳቸው በደንብ አድርገውም እንደገለጹት ቅዱስ ያሬድ በአንድ መልክ ብቻ አይደለም፣ ቅዱስ ያሬድ ከመምጣቱ በፊትና ከመምጣቱ በኋላ ያለውን የቤተ ክርስቲያኒቱን ኪነ ህንፃ ብናጠናው በሱ መምጣት ብቻ የተጨመረ አንድ ትልቅ ገጽ እናገኛለን። ኪነ ህንፃዋን ሳይቀር መልኩን የቀየረ ታላቅ ሊቅ ሆኖ እናገኘዋለን። ቅዱስ ያሬድ ቅኔ ማህሌትን ጨምሮላት አንድ ውበት፣ አንድ ጌጥ፣ አንድ ህብር እንዲፈጠር ያደረገ ነው። በዚህም ላይ የመላእክትን ቋንቋ ወደ ሰው ያወረደ ወደ ምድር ያወረደና በዚህ ቋንቋ የሳባን ልጆች በአዲስ አንደበት አናገራቸው እንደሚለው ያንን እንዲናገሩ እድል የፈጠረ ይህን አስተጋባይም በመሆኑ በዚህ ሊቅነቱ በዚህ ልዩነቱ አክብረን አድንቀን እናወሳዋለን። በቤተ ክርስቲያን ያደጋችሁ እንደኔ እድሉ የነበራችሁ ካላችሁ በዚህ ልክ የምናከብረው ይመስለኛል። ከዚህ ውጪ በድርሰቶች ውስጥ የተላለፉት ጥበባት፣ ፍልስፍናዎች፣ እውቀቶች ለብቻቸው እስከዛሬ ድረስ ገና አልተተነተኑም። ብናውቃቸው የትኛውም አይነት መጽሐፍ ከሚነግረን የበለጡ ትልልቅ ፍልስፍናዎችን፣ ጥበባትን በድርሰቶች ውስጥ እናገኛቸዋለን። ሊቃውንት እንደሚነግሩን ቅዱስ ያሬድ ንብ ሆኖ መጽሐፍትን ሁሉ ቀሰመ። መጽሐፍትን ሁሉ ከቀሰመ በኋላ ማር ድጓን ጻፈ ይላሉ። ይሄ እንግዲህ የመጽሐፍት ሊቅነቱን ከሱ በፊት የነበሩ እውቀቶችን እንዴት እንደተረዳቸው እንዴትስ ደግሞ በሚጥም ስነውበታዊ ለዛ ባለው ለዘላለምም ሊቃውንቱ በማይጠግቡት መልኩ ዘላለም ብለውት እንደገና እንደ አዲስ የሚሆንባቸው ልዩ ነገር እንዳበረከተ የሚያስገነዝብ መንፈሳዊ ሀብት ነው። ይሄን በመንፈሳዊ ሀብትነቱ ብቻ የምናነሳው ነው። ከዚህ አለፍ ስንል ግን ቅዱስ ያሬድ የስልጣኔዎቻችን ሁሉ ማሰሪያ፣ የኢትዮጵያ ሊቃውንት ሁሉ በኩር፣ የዘማሪያን ሁሉ በኩር ሆኖ ደግሞ የእነሱ ሁሉ አሰላፊ ሆኖ ከፊት ይቆማል። በዚህ ሊቁ ዶክተር እጓለ ገብረ ዮሐንስ ምን ይሉታል? የኢትዮጵያን ስልጣኔ የምዕራቡን ስልጣኔ በእነሱ ፈላስፎች ተነተኑና ሲጨርሱ በተለይ አንዱን ፈላስፋቸውን ፈውስትን ምሳሌ አድርገው ከተነተኑ በኋላ የኢትዮጵያ ስልጣኔ በሙሉ ተጠቃሎ በቅዱስ ያሬድ አሰላፊነት ወይም አጋፋሪነት ሊተረክ ሊተነተን ይችላል ይላል። ይሄ ዛሬ በደንብ አድርጋችሁ እንድትመረምሩት የምፈልገው ጉዳይ ነው። በከፍተኛ ትምህርት ዘይቤ በሚለው መጽሐፍ ውስጥ ገብታችሁ ብታዩት በጣም አስደናቂ ፍልስፍናውን፣ አስደናቂ ጥበብነቱንና ለኢትዮጵያ የስልጣኔ አምድ ሆኖ መቆም የሚችል ታላቅ አባት መሆኑን መስክረውለታል።
የሊቅነቱ ርቀት አንዳንዶችን በኢትዮጵያ ምድር የተፈጠረ አይደለም እንዲል ሁሉ ወደ ራሳቸው እንዲስሙት ሁሉ አግዷቸዋል። ይሄ የሆነበት ምክንያት የምትገምቱት ነው። እንዲህ ያለ ውብ እንዲህ ያለ ከዓለም የቀደመ ነገር ኢትዮጵያውያን እንዴት ሊፈጥሩት ይችላሉ በሚል አንድም በጊዜው መጣው ከነበሩ እሱም ያከብራቸው ከነበሩ ዘጠኝ ቅዱሳን ጋር በማያያዝ የነሱ ነው እንጂ የሱ አይደለም የማለት አዝማሚያ በእኛም ምሁራን በውጭውም ምሁራን ዘንድ ይታያል። ያ ከሆነ እንግዲህ ያቀበለ የበለጠ ይኖረዋል ማለት ነው። ወደ አቀበሉት ሰዎች አገራት ብንሄድ ይሄንን ከዚህ የተሻለ ልናገኝ ይገባናል። ግን አላገኘንም። በቦታቸው ባሉበት በየራሳቸው የየራሳቸው የሆነ አገልግሎት እንዳላቸው እናቅ ቢሆንም ይሄን የሚወዳደር ነገር ግን እንዳልላቸው እናውቃለን። ስለዚህ እኔ ሌሎች የሚቀኑበትን እኛ እንዴት አድርገን አከበር ነው እንዴት አድርገን ሳወቅ ነው በሚስ ዘገብ ነው የሚለውን ጥያቄ ያመጣልናል። የቤተክርስቲያንን ለቤተክርስቲያን ለብቻ ልስጥ። ሁለት ትልልቅ አብያተ ክርስቲያናት እናቃለው በቅዱስ ያሬድ ስም። ሶስተኛው አክሱም የተሰራው አሁን ያለ ይመስለኛል። ሁለቱ አንደኛው ታዋቂው የስሜን ተራራ ላይ ያለው ደብረሃዊ ቤተክርስቲያን ቅዱስ ያሬድ የቅዱስ ያሬድ ቤተክርስቲያን። ሁለተኛው እዚህ የቆምንበት አካባቢ ላይ ያለው ቤተክርስቲያኑ ነው። ከዚህ ውጪ መታሰቢያ ቤተክርስቲያኑን ታውቃላችሁ ምታውቁ ካለ ትነግሩኛላችሁ። ለኔ ለጊዜው ግን ያገኘዋቸው ሁለቱ የአገልግሎቱን 24 ሰዓት የመገልገላችንን ያክል ቅዱስ ያሬድን አክብረናዋል የሚል ጥያቄን በጣም ደግመልን ጠይቅ ይገባል። በተቋም ደረጃ ውጪ ቅድም ይቀኑበታል ያልኳችሁ ሰዎች የእውነት አግኝተውት ቢሆን ኖሮ በስሙ ትምህርት ቤት ያቋቁሙለታል፣ የጥናትና ምርምር ማዕከል ይፈጥሩለታል፣ የትምህርት መርሃ ግብር ፈጥረው ከተለያየ ዓለም እሱን ለሚያጠኑ ሰዎች ስኮላርሺፕ ይሰጡለታል፣ መንገድ ይሰየማል። የማይደረግ አንዱን ቅዱስ ያሬድ እልፍ መታሰቢያ ያደርጉለት ነበር። ይህንን የራሳቸውን ሊቃውንት ባከበሩበት በየሀገሮቹ እየሄዳችሁ በአውሮፓ በተለይ ልታዩ ትችላላችሁ። እንዴት አድርገው የራሳቸውን ትልልቅ ሰዎች አክብረው ረዳታቸው ወደሚቀጥለው ትውልድ እንዲተላለፍ እንዴት እንደሚያደርጉ በቅናት ልንማር በቅናት አድንቀናቸው ልንወስድ የሚገባን ነገር ነው። እዚህ ከስንት ጊዜ በኋላ ዛሬ እዚህ የምንመርቀውን ሐውልት ነው ማቆም የቻልነው። ከዛሬ 50 ዓመት በፊት በስሙ የዓላማውን ያክል ባይሆንም አንድ ዘመናዊ ትምህርት ቤት ተቋቁሞለታል። የሥርዓተ ዜማ የሥነ ዜማ ማስተማሪያ ተብሎ ቀዳማዊ ኃይለ ሥላሴ በትልቅ ንግግር የከፈቱት የሊቃውንቱ ዕውቀት እንዲያድግበት እንዲማሩበት ነው የተከፈተው ተብሎ የተቋቋመ ትምህርት ቤት ነበረ። ከሱ በኋላ ስለ ቅዱስ ያሬድ የሰማነው አንድም ጉዳይ ያለ አይመስለኝም። በመሃል ትልቅ አካዳሚ ወይም ዩኒቨርሲቲ ይቋቋማል የሚል ሐሳብ ነበረ። እሱም በጅምር የቀረ እንጂ መልክ ያዘ አልመሰለኝም። ሊቃውንቱ እንደ ቀድሞ እንደ አብነት መሰረታቸው በየትምህርት ቤታቸው ዜማውን እየተማሩ ቤተክርስቲያንን እስከዛሬ እያገለገሉ ነው። ይሄ ጥረታቸው ባለመቋረጡ አበው ሊቃውንትን እጅግ አድርገን እናመሰግናቸዋለን። በጣም ነገር ግን ከዚህ በላይ ዳብሮና አድጎ ቅዱስ ያሬድን ማስፋት ማስተማር የምንጀምረው እንዲህ እሱን ሁልጊዜ የምናይባቸው ምልክቶች ማስቀመጥ ስንችል ስለሆነ የዛሬው የመጀመሪያው ጥረት ነው። በጣም የሚደነቅ ጥረት ነው። ይህን ላደረጋችሁ ይህን ላስተባበራችሁ ሁሉ በጣም ከፍተኛ ምስጋናዬን አቀርባለሁ። በጣም ረጅም ድካምና ጥረት እንዳደረጋችሁበት ስለማውቅ በዚህ አደባባይ ዘወትር የሚያልፉ ሰዎች ሁሉ ይህን ምልክት በማየት ስለ ቅዱሱ ማንነት ይጠይቃሉ። ስለ ቅዱሱ በጥልቀት ለማወቅ ምልክት ያገኛሉ። ወደዛ ይገፋቸዋል። ይሄ ነው ማለት አይደለም። ወደ እውቀት ወደ ምርምር እሱን ወደ መረዳት ይገፋቸዋል። በዚህ መሃል ብዙ እውቀቶች ብዙ ጥበባት ለኛ እንዲደርሱን ይሄ ምልክት ይሆነናል፣ መነሻ ይሆነናል። አይተን እንድንማርበት እንድንጠይቅ የሚያደርግ ምልክት ይሆናል ብዬ ተስፋ አደርጋለሁ።
የከተማ አስተዳደራችን የባህልና ኪነ ጥበብ ቱሪዝም ቢሮ እንዲህ ያለ በጎ ዓላማ ያላቸው እንደ ቅዱስ ያሬድ ያሉ በመንፈሳዊነት ብቻ የማይገደቡ ረዳታቸው ወደ ዓለማዊው ዘርፍ የተረፉ ትልልቅ ሊቃው ይሄንንም አጠናክሮ ይከተላል። ይሄንንም አጠንክሮ መከተል ብቻ ሳይሆን ይሄንን የጥናትና ምርምር ማዕከሉ እንዲመሰረት ተጨማሪ ሐሳብ እንዳላውቃለሁ ከኮሚቴው ጋር የቅርብ ግንኙነት ስላለኝ ያን የጥናትና ምርምር ማዕከል ዩኒቨርሲቲው የሚቋቋምበትን መንገድ በጋራ የምንቀይስ መሆኑን በከተማ አስተዳደሩ ስም እንደባለሁ። የዛሬው ክብረ በዓል ብዙ ምንማርበት ምናስተላልፍበት እንዲሆን ጥሪን በማስተላለፍ እዚህ የተገኛችሁ ሁሉ ለዚህ ቀን ስላበቃችሁ እንኳን አደረሰን እንኳን አደረሳችሁላለሁ በጣም አመሰግናለሁ።